በተለየ መልኩ በገጠር የሚማሩ ሴት ተማሪዎች በትምህርት ገበታቸው ከሚቀርቡባቸው ምክንያቶች መካከል የንጽህና መጠበቂያ እጥረት አንዱ ነው። አሁን ላይ የአብዛኞቹ ሴት ተማሪዎች ጭንቀት የሆነውን ይህን ችግር ለመቅረፍ የተለያዩ ድርጅቶችና ግለሰቦች ጥረት እያደረጉ ይገኛል። ከነዚህ መካከል ደግሞ ዊመን ኢኮኖሚክ ኤምፓወርመንት አፍሪካ የተሰኘው ድርጅት አንዱ ነው። ድርጅቱ በአይኬር ፓወር ንቅናቄ አማካኝነት የንጽህና መጠበቂያ ቁሶችን ተደራሽ ለማድረግ ይሰራል። አይኬር ፓወር ፒሪድ ወይም እኔን ያገባኛል ንቅናቄ የዊመን ኢኮኖሚክ ኤምፓወርመንት አፍሪካ አንዱ ንቅናቄ ሲሆን ሴቶችን ወደ ተሻለ እንዲሁም ከፍተኛ የትምህርት ደረጃ ላይ እንዲበቁ የሚያግዝ የሚረዳ ንቅናቄ ነው። ሴቶች ወደ ተሻለ ወደ ከፍተኛ ትምህርት እንዳይደርሱ ከሚያደርጋ መሰናክሎች አንዱ የወር አበባ መጠበቂያ እንዲሁም የስነ ተዋልዶ ትምህርትን በተገቢ መልኩ አለማግኘት ነውና እዛ ላይ እየሰራን ያለ ነው። በዚህ በብርቄ ንቅናቄ ከ150,000 በላይ ሴቶች ላይ መድረስ ችሏል። እንዲሁም የተለያየ ክልሎችን መድረስ ችለናል ማለት ነው። ለተፈናቀሉት እንዲሁም ትምህርት ቤቶች ላይ መድረስን መርዳትን ችለናል እህቶቻችንን ማለት ነው። አሁንም እየረዳን እንገኛለን። የንጉስ ሴት ልጆች ድርጅት መስራች ወይዘሮ ፌቨን ጋሻውም የሴቶች የንጽህና መጠበቂያ ቁስን ተደራሽ ለማድረግ ከሚሰሩ ግለሰቦች መካከል አንዷ ስትሆን በተለይ ደግሞ በሐመር አካባቢ ያሉ ሴት ተማሪዎች ላይ ትሰራለች። አሁን እየወጡ ያሉ ልጆች አሉ። ትምህርት ቤት መሄድ ተጀምሯል። ማለት ከሆነ ዓመታት በፊት ትምህርት የሚባለው ቃል ራሱ አልነበረም ቮካብለሪያቸው ውስጥ። አሁን ትምህርት የሚባለው ነገር ታውቆ ቢያንስ አንዱ ከብት ጥበቃ ቢወጣ የሆነ የቤት ስራ ውስጥ ቢሰራ አንዱን ለመላክ ፈቃደኛ ሆኖ እየላኩ ነው። ስለዚህ እንደዚህ የሚላኩ ተማሪዎች በተለይ ትምህርት ቤት ላይ ሲሆኑ አሁን እዛ ገጠር ውስጥ ምንም ማድረግ አይችሉ። በዚህ ልክ እንደው ብለሽ የምትነግረው አይደለም ማለት በጣም ዲማንዱ አለ። የንጽህና መጠበቂያ ቁሱ እየታጠበ ለሁለት ዓመት ጥቅም ላይ መዋል የሚችል ሲሆን ለዚህ እንዲመች በባልዲ ተደርጎ ለአንዲት ተማሪ ይሰጣታል። ከ75% በላይ ኢትዮጵያ ውስጥ ሴቶች የወር አበባ መቀበያ ብርቅ የሆነባቸው እንዲሁም ደግሞ የወር አበባችን በወር አንድ የሚመጣ ብርቅ የሆነ የተፈጥሮ ስጦታችን ነው ለሴቶች ማለት ነው። ሶ ብርቄ እቺን ትመስላለች። ይሄ አበባዮሽ ካምፔን ነበረ። ከ50,000 በላይ ተማሪዎችን መድረስ የቻለ ካምፔን ነው በብርቄ ማለት ነው። እንደነገርኩሽ ቅድም ይሄ የሚታጠቡ የአደይ ፓድስ ሞዴሶች አሉ ለሁለት ዓመት የሚያገለግሉ እንዲሁም ይሄ የውስጥ ሱሪ ወይም ፓንቶች ናቸው። ይሄ ፎጣ ነው ለማጽዳት የምትጠቀምበት ለራሷ ብቻ የምትጠቀምበት። እንዲሁም ይሄ 99 አንቲ ባክቴሪያል የሆነ ለዚህ አላማ ብቻ የሚዘጋጅ የዊመን ኢኮኖሚክ ኢምፓወርመንት አፍሪካ ሳሙና ነው ማለት ነው። እንዲሁም በዚህ መልክም አለው። ከሁለት አንዱ ነው የምናደርገው በፓኬጁ ማለት ነው። ይህንን ይመስላል። ከዚህ በተጨማሪ ባልዲ ውስጥ ምን እንዳለው እንዲሁም እንዴት አንዲት ሴት እንደምትጠቀመው እንድታጥባው አጥባ ደግሞ እንዴት ማድረቅ እንዳለባት እንዲሁም ደግሞ የወር አበባ መቀበያ ወይም ካላንደሩ እንዴት መቅጠር እንዳለባት የሚያሳይ ወረቀትም አለው። እንደዚህ አይነት ስራ ትምህርት መማር እየፈለጉ ግን ደግሞ በንጽህና መጠበቂያ እጥረት ሳቢያ የሚቀሩ ተማሪዎችን በትምህርት ገበታቸው እንዲገኙ በማገዝ ረገድ ከፍተኛ አስተዋጽኦ አለው። በእንደዚህ አይነት መንገድ እኛ ብንደርስላቸው እንደው ትምህርት ከመቅረት ከመስተጓጎል አንዳንዴ መምህርም ላይ ያረዳ ይችላል። ለምን ትምህርት ቀረሽ ሁለተኛ እንዳትመጪ ተብላ ትምህርት እስከ ማቆም የደረሰች ሴት ልጅ ታሪክ እናውቃለን። ከዚህ ጋር ተያይዞ አንዳንዴ ፐርሰናሊ ሁሉም ሰው እንዲረዳን አይችልም። ስለዚህ ግን አቅሙ ያለን ሰዎች እነዚህ ሰዎች ብንረዳ አድሬስ ብናደርግ ሁሉም ሰው በተቻለው አቅጣጫ ቢደርስ የምናያቸው ችግሮች በጥቂቱ ይፈታሉ ብዬ አስባለሁ። በየራሳችን በየግላችን በየአካባቢያችን ይሄን ነገር ማድረግ ብንችል የተሻለ ነገር መስራትና እህቶቻችንን መጥቀም ከመደበቅ ኮንፊደንስ ከማጣት ራሳቸውን እንዲጠሉ ከመሆን እናድናቸዋለን ብዬ አስባለሁ።